የህይወት ትርጉሙ ምንድን ነው? ለምን እንኖራለን? ከእንስሳትና ሌሎች ፍጡራን እኛ በምን ተለየን? እንግዲህ ይህን ጥያቄ በዙሪያችን ላሉ ብዙ ሰዎች ብናቀርብ ብዙ አይነት መልሶች እናገኝለት ይሆናል። የመልሱ አንጻራዊነት ደግሞ የእውቀታችንን ልክ ወይም የህይወት መረዳታችንን ልኬትም የሚያሳይ ሊሆን ይችላል። የሰው ልጅ ሆኖ መፈጠር፣ የሰው ልጅ ሆኖ መኖር ግን ትርጓሜው ምን ይሆን? እውነት ለመናገር የዚች ዓለም ተርጓሚ የሰው ልጅ ነው። የዚች ዓለም ትርጉም ሌሎቹ በሙሉ ፍጥረትን አምነው ነው የሚኖሩት። ለምሳሌ አንበሳ እና ነብር በቃ ተወለዱ፣ የተሰጣቸውን ምሽትና ንጋት የተፈጥሮ ህግ ተከትለው ይኖራሉ፣ ያድናሉ። ለጊዜው ለዕለቱ ከሚገባቸው በላይ አያድኑ። አይተ ከሆነ አጋዘኖች መሃል አንበሳ አንድ አጋዘን ካደነ በኋላ ሌሎቹ አርፈው ነው ሳር የሚግጡት። ለምን? ሌላ እንደማይበላ ያውቃል። አይጨምርም፣ በቃ ለዕለቱ የምትገባውን ብቻ ነው የሚወስደው። ስለዚህ የተፈጥሮን ህግ ተከትለው ይኖራሉ እነዚህ ፍጥረታት፣ እነ ፀሐይ፣ እነ ከዋክብት። የሰው ልጅ ግን በጣም ሰው መሆን ከባድ ስለሆነ፣ ሰው መሆን ማለት በተሰጠህ ኤግዚስታንስ ብቻ አለመቆም ማለት ነው። ለእኔ በተሰጠህ የተፈጥሮ ህግ ብቻ አለመቆም ማለት ነው። ተፈጥሮን ቻሌንጅ፣ ተፈጥሮን የሚፈታተን ማንነት መላበስ ማለት ነው። ህይወት አንድ መልክ ብቻ የላት። ጥሩ ሲኖር መጥፎም እንደዛው ይኖራል። የሰው ልጅም እንዲሁ። የሰው ልጅ ማንነት ጥሩነት ላይ ብቻ አይገለጽም። ዓለም ላይ እጅግ ብዙ አስደናቂና ድንቅ መልካም ስራዎችን የማበርከቱን ያህል ጥፋትም ላይ የሰው ልጅን የሚገዳደረው የለም። ምናልባት እንስሳት፣ የተፈጥሮ አደጋዎችና ሌሎችን ፍጡራን ካደረሱትና ከሚያደርሱት ጥፋት እኩሌታው በሰው ልጅ የተከሰተ ሳይሆን አይቀርም ብዬ አስባለሁ። ጉድ የሆንን ፍጡራን ነን። ምናልባት የፈጣሪነት ጸጋ በህይወት እስትንፋስ ሃይማኖቱ እንደሚያስተምረን እፍ ስለተባለብን የመለኮት መለኮታዊ ባህሪም ውስጣችን ስላለ ያንን ለመሆን የምናደርገው ጥረት ብዙ ጤናማ ብልሽትም የሆነ ነገር ያሰራናል። አንዳንዴ ልክ፣ አንዳንዴ ብልሹ የሆነ ነገር ያሰራናል። ግን የሰው መሆን ትልቁ ምስጢሩ ነው የሚመስለኝ ለምክንያት መኖር ነው። ለአንድ ምክንያት፣ ለአንድ ሁነኛ ዓላማ መኖር። ያንን ኖረ ስትጨርስ የህይወት ሚኒንግን ቼሪሽ አድርጎ ማለፍ ነው እንጂ በአቅም ብንለካው ከየትኛውም ፍጥረት የሰው ልጅ በጣም ደካማው ነው። በሮጦ ታውቃለህ፣ ዶሮ አባሮ አይዝ። ፍጥረታት ሁሉ ያሸንፉታል። ምኑ አካባቢ ነው ትልቅ ነገር የተሰጠው? አይምሮ አካባቢ። በዛ አይምሮ ላይ በተሰጠው ነገር ግርማ ሞገስ አገኘ። በግርማ ሞገሱ ምክንያት ዓለምን ገዛ፣ ነዳ፣ ኖረ። አቅሙ ግን ስቲል ውስን ነው። በእድሜ ያልፋል። ፈጽሞ ይሆናል የማትለው የእድሜ ፍርርቆሽ የህይወቱ ታውረድ ይፈትነዋል። ግን ሰው ነውና ይከበራል። በመጨረሻም በክብር ያልፋል። የፈለገ ቢሆን ለዓላማ የኖረ ሰው እኔ ሲዋረድ አላየውም። ዓላማውን አውቆ የኖረ ሰው ብዙ ጊዜ የአእምሮ ህመም ሲገጥመን የምናጣው ትልቁ ነገር ዓላማን ነው የምናጣው። ታውቃለህ፣ የመኖርን ዓላማ ነው የምናጣው። ስለዚህ የምክንያትና የዓላማ ሰው ሆኖ መኖር ይመስለኛል የሰብአዊነት የመኖር የህይወት ዋናው ትርጉም እሱ ውስጥ ነው ያለው ብዬ አምናለሁ። እንግዲህ ፍጥረታችን ለበጎም ለመጥፎም የተመቸ ነውና በእርስ በርስ ግጭት፣ በሁከትና ሽብር፣ ነፍስ በመጠፋፋት፣ በክፋትና ተንኮል የበሰልን መሆናችንን ያክል በተቃራኒውም ቢሆን በመልካም ግብርና ቀናይነት፣ በመደጋገፍ፣ በፍቅርና መተሳሰብና ሌሎችም በርካታ ቅዱስ ምግባሮችም የበረታነን። ከዚህ አልፎ ተርፎ ለዓለም እንቆቅልሽ መፍትሄ ፍለጋ የምንደክም ብቸኞቹን ፍጡራን እኛው ነን፣ የሰው ልጆች። ምን ቀረው የሰው ልጅ አሁን ያላደረገው? በሁለቱም መንገድ ሄዶ ሁሉንም አድርጓል እንላለሁ። በጽድቁም መንገድ ጽድቅም የሚስማማው ነው ፍጥረት ነው፣ ኃጢአትም የሚስማማው ፍጥረት። ለሁለቱም ምቹ ነው። እንስሳትን ለዚህ ልታመቻቻቸው አትችልም። መላእክትን ለዚህ ልታመቻቸው አትችልም። ሰውን ግን ለዚህ ምቹ ሆኖ ነው የተፈጠረውና በሁለቱም በጥፋቱም ዓለም ብትሄድ የመጨረሻውን ማጥፊያ ፈጥሯል።
በልማቱም ደግሞ በተቃሚውም ነገር ብትሄድ ደግሞ ለዓለም የመጨረሻውን ተቃሚ ነገርም ፈጥሯል። ይሄው የሰው ልጅ ይሄው የሰው ልጅ። ስለዚህ ይሄ ነው ተብሎ ዲፋይን የሚደረግ ፍጥረትም አይደለም። ለዚህ ይመስለኛል የፈላስፋውን ስም ዘነጋለሁ። ምን አለ? የሰው ነፍስ ጥልቀቷ እንደ ውቅያኖስ ጥልቀት ነው፣ ከዛም እንደውም ይጠልቃል የበለጠ። ሂውማኒቲስ የሚባል ጥናት ታውቃለህ? ሶሻል ሳይንስ የሚባል ጥናት ታውቃለህ? ሳይኮሎጂ የሚባል ጥናት ታውቃለህ? እነዚህ ሁሉ የሚተጋገዙት ምን ለመፈለግ ይመስላል? ሰውን ዲፋይን ለማድረግ። የሰውን ባህሪ እናውቀዋለን ብለው ነው። ግን የሰው ባህሪ ትንሽ መለኮታዊው ባህሪ ካልመረመረው በቀር በሰው በራሱ ተመርምሮ የሚደረስበት አይደለም። እኔ እዚህ እያወራው በውስጤ ሌላ ተደራቢ ሀሳብ ማሰብ ይችላሉ። ይህን ግን አንተ አታውቅም። ማን የሚለው ወይም ሂውማን የሚለው የእንግሊዝኛው አይገልጸውም የሰው ልጅ። እኔ እንዳየሁት ከሆነ ሰውን አይገልጸውም። እኔ ሰውን ገልጾ ያገኘሁት የግዕዙ ሰብእ የሚለው ቃል ነው። ሰብእ የሚለው በጣም ግዙፍ ረቂቅ ቃል ነው። ሰብእ ማለት ከሰባት ነገሮች የተሰራ ማለት ነው። በኢትዮጵያዊ አስተሳሰብ አራት ባህርያተ ስጋ፣ ሶስት ባህርያተ ነፍስ። እነዚህ ሶስቱ ባህርያተ ነፍስ የሚባሉት በተለይ ረቂቅ ተፈጥሮዎቹ ናቸው። የሰው ልጅ ከሌሎች እንስሳት የለየንም ይኸው ተፈጥሮ ነው እና ይህንን ሀሳብ እመረምርበታለሁ ስለ ሰው ሳስብ። እና ይሄ ይመስለኛል እንግዲህ